سلام زي توبي أوشنن بزاريو فيديو برجز النوقت نفسه تروتشن المسك أيها مم مفتهي زن متنال يكتعتلو لسيتوش يدت إن ور برجز النك ألا لا يدل بتلاقي أن عندن دوتشو وراتوتشو بمولو بهم من المسالفوت ترجع قامي ما تولول معك ليش مستواك ديهم ليلام إسكون درس ساينتيستوش للنزي نفسه تروتش فوسن مانجنت سايون مكنياتهم بتقلك أتنديهم بقيت والترددهم بقربوجن يهم يغير هوني تحت فترال ساينتيستوش عندن دسيتوش بأرجز النوقت لمن يكفاها من دم يسك أيوم كناتون درسو بيتال يهم جينيت عندور مجافة وسنو دام عينيت يستقانو تابلال تون دم ياسايو سنسو هايبرميسيس جرانديم HG يتسين يوم بأرجز النوقت ميكاساتون كفتن عمات والولنا ماس ملس الناتوش ليلي اسكتو الميشولو هرمونو تشميع من الجنة سلازيهم تمارا ماريوتشو لسيتوش كأرجز النوقتشو بافيت النزيهم مش لاسكت الميتشلو GDF أسرامست يتسني هرمون مقالت مفتيه ليهون يتشلال يالونو نفسة ترسيت لزي هرمون يبلت اتقالج كونش تتامي مالج سيلو يكامبريش يونفرستي بالدرباي هونوت بروفيسر سر بن أورايلي تناغروال أكلوم من سيوم ماوك أتشن يهي بارجز النوقت اندى يكاسد اندى تمكلاكل اندامنشل فنش إساد أنال يلالو بركاتا نفسة روتشن ميساك أيو يهمم كأسرو وست بس من تلاقي ميكسات. تمام؟ يتنسونم هيوت عدد على اللي تلاقي ميتشلسيون. بركات تاسيتو تجمع قط ما تشون كفة تين عدد قط لما كلاكل. يصير ميسات أقولكوس يسفل لقتشوال. عندنا الناتوش برجز النوقت. بق أنا سكهم ساجيزي تمام موندنا برين نكران. أمبيكس تودا داري هونو. إنجليزي غريك رازرفورد. دبيت. يسلاس عم مستاس سوزي ريل. برجز النوقت. بكفة هني تابع من تمام ماكنات. يتنسون لما قارت عصباندنا برتاسر دالتش. የሶስት ልጆች እናት የሆነችው ሱዚ ከሶስት ወርግዝናቸው መካከል በሁለት ወቅት የከፋ ህመም እና ስቃይ አጋጥሟት እንደነበር ተናገራለች። ቤተሰቦቼ አጠገብ መሆን አልችልም ነበር። በጣም አስከፊ በመሆኑ ጽንሶቹ ለማቋረጥ አስቤ ነበር ስትል ለቢቢሲ ተናገራለች። አላስመልስ መተንፈስ አልችልም ነበር። በሁለቱም ወርግዝናዎች ወቅት ለአምስት ወራት ያህልም ከመኝታ ቤቴ መውጣት አልቻልኩም። እን በጣም ተጠባለች። ባለቤቴ ግሪክ ተንከባካቢ ሆነ ብላለች። ሁሉንም የህይወታቸው አካል ይነካል። እናም ህፃናቱ ከመወለዳቸው በፊት ያሉት ቀናት በመከራ ተሞልቶ ለማለፍ መሞከር ነው ስትልም ታስረዳለች። ዊልስ ለኤልትም በሶስት ወርግዝና ወቅት HG በተሰኘው ህመም ተሰቃይ ነበር። በተለይም በመጀመሪያው ወርግዝና ወቅት ሟጠንቶ ሆስፒታል ገብታለች። ደም ሲል የተደረጉ ጥናቶች የወርግዝና ህመም HG የተሰኘውን ሆርሞን ጋር ግንኙነት ሊኖረው እንደሚችል ቢጠቁሙ፣ ነገር ግን ተመራማሪዎች ለግንዛቤው ላይ ጎደለ ነገር አለ ይሉ ነበር። አዲሱ ጥናት የኬምብሪጅ ዩኒቨርሲቲ ሳይንቲስቶች የስኮትላንድ የአሜሪካና የስሪላንካ ተመራማሪዎችን አሳትፏል። ኔቸር በተሰኘው ጆርናል የታተመው ይህ ግኝት የህመሙ ሁኔታ የሚወስነው በማህፀን ውስጥ ከሚመረተው ሆርሞን መጠን እንዲሁም አስቀድሞ ከነበረ ተጋላጭነት ጋር የተያያዘ መሆኑንም አረጋግጧል። ተመራማሪዎቹ በኬምብሪጅ በሚገኘው የእናቶች ሆስፒታል በሚከታተሉ ሴቶች ላይ ነው ጥናታቸውን ያካሄዱት። በተፈጥሯቸው በዘረመል መዋቅራቸው ምክንያት GDF 15 ሆርሞን አናሳ መሆኑ ጥናቱ ይፋ አድርጓል። ነገር ግን ቤታ ታለስሚያ የተሰኘው የደም መዛባት ችግር ያለባቸው ከእርግዝና በፊትም በሰውነታቸው ውስጥ ከፍተኛ GDF 15 እንዲኖር የሚያደርግ ሲሆን ማቅለሽለሽም ሆነ መስመለስ ህመሙ አነስተኛ ይሆናል። ሆርሞን በእናቷ አእምሮ ውስጥ ያለውን ልዩ ተቀባይ እንዳይደርስ መከላከል ይህንንም ለማከም ውጤታማና ደህንነቱ የተጠበቀ መንገድ ነው። ሲሉም ፕሮፌሰር ስቲፈን ያስረዳሉ። ኮርድ ውስጥ የምትኖረውና የሁለት ልጆች እናት የሆነችው ቪቪን ኩመር በእርግዝና ወቅት በሰዓት 10 ጊዜ ትመም እንደነበር ታስታውሳለች። የማታስታውከበት ሰዓትም እንቅልፍ ሲወስዳት ብቻ ነበር። በዚህ ህመም ውስጥ ካለፋችሁ በጭራሽ ማገገም ከባድ ነው። ለዘላለም ከእናንተ ጋር የሚኖር ስሜት አለው ትላለች። አክላም ከዓለም ጋር እንደተቆራረጥኩ ተሰማኝ። መጨረሻው አልገባኝም። ከቤት መውጣት ፈታኝ ነበር ስትልም ያለፈችበትን ስሜት ታስረዳለች። የባለቤቴና የእናቴ ድጋፍ በማግኘቴ በጣም እድለኛ ነበርኩ። ያለ እነርሱ በእርግዝናው መቀጠል ጥንካሬ ላይኖረኝ ይችላል ትላለች። በሶስተኛው እርግዝናው ወቅት ህመሟ ጠንቶ ሆስፒታል የገባች ሲሆን በቆየችባቸው 8 ቀናት ጽንሱን አጣች። የተለያዩ መድኃኒቶች እየወሰድኩ ነበር፣ ሁሉም ሊፈውሱኝ አልቻሉም። በሚያሳዝን ሁኔታ ጽንሱ ይህንን ሊቋቋም ስላልቻለ ህይወቱ ሊተርፍ አልቻለም ትላለች። በእርግዝናው ወቅት በከፍተኛ ህመም የሚሰቃዩ ሴቶች የሚደግፈው የበጎ አድራጎት ድርጅት ዋና ስራ አስፈጻሚ ሻርለት ሃውደን የሄጤና ጉዳይ ለረጅም ጊዜ ይችላል መባሉን ይናገራሉ። ተመራማሪዎቹ ላሳዩት ቁርጠኝነት አመሰግናለሁ፣ ምክንያቱም የዊልስ ለእልት በዚህ ህመም መሰቃየቱ አስቂታወቅ ድረስ ዜና እንኳን መኖር አልቻለም ነበር ይላሉ። ክለው ሰዎች እጭ የሚሳውበት የምርምር መስካል ነበር። የሴቶች እርግዝና ህመም ነው
ታዲያ ለምን ያስጨንቃል የሚል ሳቢም አለ ሲሉ ያስረዳሉ። ይሄ ቪዲዮ እንደጠቀማችሁ ተስፋ እናደርጋለን። በዚህ ቪዲዮ ላይ ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። እነዚህ አይነት ጠቃሚ መረጃዎችና ቪዲዮዎች እንዲደርሱት ላይክ፣ ሼር፣ ኮሜንት ማድረግ አይዘንጉ።